በመንግስት ሆስፒታሎች ይሰጥ የነበረውን የኩላሊት እጥበት አገልግሎት በአምስት እጥፍ እንደሚያሳድግ የተገለጸውና ዛሬ በዳግማዊ ምኒልክ ሆስፒታል የተመረቀው ማዕከል ለታካሚዎች ትልቅ እፎይታ ነው ሲሉ የኢትዮጵያ የኩላሊት ህመምተኞች በጎ አድራጎት ማህበር መስራች አቶ ሰሎሞን አሰፋ ተናገሩ። ዛሬ የተመረቀው ማዕከል በቀን እስከ 90 ሰዎች የማገልገል አቅም እንዳለው ተገልጿል። ፀሐይ ዳምጠው አጠር ያለ ዘገባ ልካልናለች። አቶ ኢብራሂም አህመድ የአዲስ አበባ ከተማ ነዋሪ መሆናቸውን ይናገራሉ። የኩላሊት ህመም ካጋጠማቸው 11 ዓመት ማስቆጠሩንም አስረድተዋል። ጥቁት የሚከናወነው በሳምንት 3 ጊዜ ነው። ለአንድ እጥበት 1300 ብር ነው የሚከፈለው። በተጨማሪ ደግሞ ምርመራ ሲያስፈልግ ለምርመራው ከፍለን ነው። መድኃኒት ሲታዘዝ ገዝተን ነው። ወደ 2000 ብር አካባቢ ነው የሚደርሰው ወጪው። አሁን እንግዲህ በመንግስት በረራ ከጀመር ነው ወደ 3ኛ ዓመታችን ነው። ዲያሊሱን የምናደርገው መንግስት በሸፈንልን ወጪ ነው። መድኃኒት ደግሞ በነዋሪነታችን ጤና መድን ስላወጣን በሱ አማካይነት የሚታዘዝልን መድኃኒት ከፋርማሲ በነጻ እናገኛለን። በመንግስት ደረጃ ትኩረት ተሰጥቶት በመጀመሩ ለብዙ ሰው ተስፋ ነው። በኩላሊት ህመምተኞች ላይ የምሰራው በጎ አድራጎት ማህበር መስራች መሆናቸውን የተናገሩት አቶ ሰለሞን አሰፋ አሁን በኢትዮጵያ ውስጥ የኩላሊት እጥበት አገልግሎት እያገኙ ያሉት ሰዎች ቁጥር ውስን መሆኑን ይናገራሉ። እንግዲህ አርስ የሚያስፈልገው ሰው ከ800,000 ሰው በላይ ይኖራል ተብሎ ነው አስ የሚደረገው በደብሊውኤችኦ ፕሮጀክሽን። ይህን ያህል ሰው ይኖራል ተብሎ ሲገመት ግን ወደ 4,600 ምናምን ሰዎች ናቸው ያሉት ዲያሊሲስ እያደረጉ ያሉ ናቸው። ብዙዎቹ እንደዚህ ዲያሊሲስ አድርጉ ሲባል ዋጋውንም ምኑንም ይሁኑ ይሰሙና አይ ለምን አንሄድም ብለው ግማሾች ህይወታቸው በዛ ሲያልፍ ታያለሽ። እና ዛሬ የጀመረው ሚኒሊክ ሆስፒታል 30 ማሽን አስገብቷል። ስለዚህ 30 ማሽኑ ሙሉ በሙሉ ስራዎች ሲሰራ ለጊዜው በሁለት ሽፍት እንኳን ሲሰራ 120 ሰዎች ይቆይራሉ። የኢትዮጵያ ኩላሊት ህመምተኞች በጎ አድራጎት ማህበር መስራች አቶ ሰለሞን አሰፋ ድርጅታቸው ሀገር በቀል መሆኑን ገልጸው ከህብረተሰቡ በሚያገኙት ድጋፍ ታማሚዎችን እየረዱ እንደሆነ ተናግረዋል። አገልግሎቱ ከተጀመረ እስካሁን በኢትዮጵያ 140 የኩላሊት ንቅለ ተከላ መከናወኑንም ጠቁመዋል። በመንግስትና በያብ የህክምና ማዕከል በምኒልክ ሪፈራል ሆስፒታል ውስጥ የተገነባው የኩላሊት እጥበት ማዕከል ዛሬ የተመረቀው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና አጋር ድርጅቶች በተገኙበት ነው። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።